የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና ማሰማት ያለባቸው መረጃዎች ዘንላችሁ ቀርበና ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በጋዛ ጦርነት ዙሪያ አዳዲስ መረጃዎችን የምትሰም ይሆናል በቅድሚያም ዋና ዋናዎቹ የህዝቦላ ና የሁቴዎች ጥቃት በኢስራኤል ግዛቶች ዛሬ መቀጥሉን የኢስራኤል ሚዲያዎች ዘግበዋል ሂዝቦላ የኢስራኤል ግዛቶች ላይ ሚሳይሎችን አዝንቦዋል በኢስራኤል ወታደራዊ ካምፕ ላይ በድጋሚ ጥቃት ሰንዝረዋል ቡድኑ ኢላማዎቹን በትክክል እንደመታ በተመሳሳይ የመን የሁቲ ኃይሎችም ኢስራኤል ላይ ያነጣ ጥቃት መሰንዘራቸውን ገልጸዋል በርካታ ሚሳይሎችን አስወንጭፈዋል እንዲሁም ድሮኖችንም ተጠቅመዋል በሌላ በኩል አብዛኞቹ አሜሪካውያን ባይደን ወደ ኢስራኤል የሚላከው የጦር መሳሪያ ማቆም አለበት ይላሉ ሲል አንድ የህዝብ አስተያየት ጠቁመዋል ዶናልድ ትራምፕ ደግሞ የኢስራኤል ጦርነትን እንደሚደግፉ ገልጸዋል እስራኤል ሃማስን ማስወገድ እንዳለባት ተናግረዋል ይህ በእንዲህ እንዳለ ቺል የእስራኤል ኩባንያዎች ከላቲን አሜሪካ ትልቁ የኤሮስፔስ ትርኢት መታገዳቸውን ገልጻለች የቺሊ መንግስት የኢስራኤል ኩባንያዎች በሚያዚያ ወር በሳንቲያጎ ከሚካሄደው ዓለም አቀፍ የአየርና የጠፈር ትርኢት ኤፍአይዲኤኢ እንደሚታገዱ አስታውቀዋል አሜሪካ የተሻሻለ የተባበሩት መንግስታት ጸጥታው ምክር ቤት የተኩሰቁ ውሳኔ ረቂቅ እንዳቀረበ ተገልጿዋል በዝርዝር ወደምንመለከታቸው መረጃዎች ስናልፍ ኢስራኤል የተባበሩት መንግስታት ድርጅት የምግብ ኮንቮይ ወደ ሰሜን ጋዛ እንዳይገባ አግዳለች ተብሏዋል የዓለም ምግብ ፕሮግራም ኤፍፒ እርዳታ ኮንቮይ ወደ ሰሜን ጋዛ እንዳይገባ በኢስራኤል ጦር ተከልክሏዋል ይህም ከየካቲት ሀያ ጀምሮ የተባበሩት መንግስታት ድርጅት ወደ ጋዛ እርዳታ ለማድረስ ያደረገው ሙከራ ሲቆም ለመጀመሪያ ጊዜ ነው ሐማስ አሁን በሰጠው መግለጫ ደግሞ የተኩሰቁም ድርድር እንደቀጠለ ቢሆንም ኳሱ በኢስራኤል እጅ ነው ሲል ተናግረዋል አሜሪካ ደግሞ የድርድር ሂደቱ በስምነት እንደሚጠናቀቅ ተስፋ አድርጋለች በሌላ በኩል የዩናይትድ ኪንግደም የፓርላማ አባል እንደተናገሩት ኢስራኤል በዩናይትድ ኪንግደም መንግስት የሚቀርቡ የውሃ ማጣሪያዎች ወደ ጋዛ ሰርጥ እንዳይገቡ መከልከሏ ትልቅ ስጋት ነው ብላለች ሮዜና አሊን ካን ክስተቱን በክስ ላይ ባሰፈሩት ጽሁፍ በእንግሊዝ መንግስት የሚቀርበው የውሃ ማጣሪያ ለኢስራኤል መንግስት ምን አይነት ስጋት አለው በማለት ጠይቀዋል አንዲስ 350 ማጣሪያዎች የዩናይትድ ኪንግ መንግስት በጥቅምት ወር ወደ ጋዛ የላከው የሰብዊ እርዳታ ጥቅል አካል ነበሩ ተብሏል ነገር ግን ወደ ጋዛ እንዳይገቡ በእስራኤል መንግስት ተከልክለዋል ይህ በእንዲ እንዳለ የቀድሞ የአሜሪካ ፕሬዚደንት ዶናልድ ትራምፕ ኢስራኤል በጋዛ የምታደርገውን ጦርነት እንደሚደግፉ በድጋሚ ተናግረዋል ዶናልድ ትራምፕ በፎክስ ኒውስ ጋዜጠኛ ትራምፕ በኢስራኤል ካምፕ ውስጥ እንዳሉ ሲጠየቁ አዎ በማለት በጥብቅ ተናግረዋል ችግሩን መጨረስ አለ አሰቃቂ ወረራ በእስራኤል ላይ ተፈጽሞ ነበር ብለዋል በነገራችን እኔ ፕሬዚደንት ብሆን ኖሮ ይህ አይከሰትም ነበር ብለዋል ትራምፕ በጋዜ ተኩሳቆም ስምነት ይደግፋል ወይ የሚለውን ጥያቄ በመቃወም እዚያ ምን እየተፈጠረ እንዳለ ማየት እንደሚጠሉ ገልጸዋል ትራምፕ በጋዘ ስላለው አስካፊ ግጭት እስካሁን የሰጡት በጣም ገልጽ ያለ አስተያየትም ተብሏል የዩናይትድ ስቴትስ የመገናኛ ብዙሀን እንደዘገቡት ትራምፕ በጦርነቱም የመጀመሪያ ቅናት ኢስራኤልን በመደገፍ ሐማስን በቋሚነት ማጥፋት አለባት ሲሉ ተናግረዋል በቅርብ ውስጥ በጉዳዩ ላይ ዝም ብለውም ቆይተዋል ይህ እንዳለ ቺል የኢስራኤል ኩባንያዎችን ከላቲን አሜሪካ ትልቁ የኤሮስፔስ ትሪት አግዳለች የቺሊ መንግስት የኢስራኤል ኩባንያዎች በሚያዚያ ወር በሳንቲያጎ ከሚካሄደው ዓለም አቀፍ የአየርና የጠፈር ትሪት ኤፍአይዲኤኢ እንደሚታግዱ አስታውቀዋል የቺሊ መከላከያ ምኒስትር በሰጠው መግለጫ ላይ የ2024 የኤፍ አይዲኤኢ ስሪት በላቲን አሜሪካ ትልቁ የአየር ላይ ትርኢት የኢስራኤል ኩባንያዎች ተሳትፎ አይኖረውም ብለዋል ቺሊ ከመካከለኛው ምስራቅ ውጭ ትልቁን የፍልስጤም ዲያስፖራ የያዘች ሀገር ናት እንዲሁም ፕሬዚደንት ጋብርኤል ቦሪች የኢስራኤል ጋዛ ጥቃት ያልተመጣጠነ በሚል ተችተዋል መረጃ አሜሪካ የተሻሸ የተባበቱት መንግስታት ጸጥታው ምክር ቤት ቁም ረቂቅ ውሳኔ አቅርባለች። በጋዛ ውስጥ ለስድስት ሳምንታት ያህል አስቸኳይ ቁም ተደርጎ ሁሉም ታጋቾች ይለቀቁ ይላል የአሜሪካ ረቂቅ ውሳኔ ዋሽንግተን አፋጣኝ ሰብአዊ ቁም የሚለውን የአልጄሪያ ውሳኔ ውድቅ ካደረገች በኋላ የመጣ ሀሳብም ሆነዋል የመጀመሪያው የዩኤስ ረቂቅ በጋዛ ጊዜያዊ ተኩሰቁም በትሎ ተግባራዊ እንዲደረግ ጠይቀዋል ነገር ግን በመጨረሻ ሀሳብ ውስጥ ጥቅም ላይ የዋለው ቋንቋ በሳምንት የዩኤስ የምከተል ፕሬዚደንት ካማላ ሃሪስ የተናገሩትን ግልጽ ያሉ መግለጫዎችን የሚያንጸባርቅ ሲሆን በተጨማሪም ለስድስት ሳምንታት አፋጣኝ ተኩስ መኖር አለበት ብለዋል ረቂቅ ውሳኔው ና አስተያየቶች ጆይ ባይደን ከህዳር ፕሬዚደንታዊ ምርጫ በፊት ለኢስራኤል ባደረጉት ድጋፍ ከአሜሪካ ድምፅ ሰጪዎች ከፍተኛ ጫና እያጋጥማቸው ባለበት ወቅት መሆኑ ተገልጿዋል እንዳለ የቱርኩ ፕሬዝደንት ኤርዶጋን ኢስራኤል በፍልስጤም የሚገኙ ቅዱሳን ቦታዎችን እንዳትዘጋ አስጠንቅቀዋል የቱርኩ ፕሬዝደንት ራሲ ጣይብ ኤርዶጋን ኢስራኤል በመጪው የረመዳን ወር የፍልስጤም ሙስሊሞችን ወደ ቅዱሱ ቦታቸው እንዳይገቡ ከከለከለች በጣም ከበድ መዘዝ እንደሚጠብቃት መናገራቸውን የዜና አውታሮ ዘግበዋል ኤርዶጋን ከመጪው የረመዳን ወር በፊት የሚነሱ ጥያቄዎችን መከላከል እንደሚያስፈልግ ለሚመለከታቸው አካላት መልእክታችንን እናስተላልፋለን ብለዋል አክራሪ የኢስራኤል ፖለቲከኞች የሙስሊሞችን የሐራማ አል ሸሪፍ መዳረሻ ለመገደብ ያቀርቡትን ጥያቄ ፍጹም ከንቱ ነው ብለዋል ይህን መሰለ እርምጃ መውሰድ የሚያስከትለው መዘዝ በጣም ከባድ እንደሚሆን ጥርጥር የለውም ሲሉ መናገራቸውን ሮይተርስ ዜና ውኪል አለም ኤርዶጋን ና የፍልስጤን ግጭት ለመፍታት ዋና ዋና መሰናክሎች የእስራኤል ሰፋሪዎች መሆናቸውንም ገልጸዋል ለመፍትሄው ትልቅ እንቅፋት ከሆኑት መካከል አንዱ ሰፋሪዎች የሚባሉት የፍልስጤማያንን መሬት የወረሩና የዘረፉ የነጣቂዎች ድርጊት ነው ሲሉ ተናግረዋል ሲል አኤፍፒ የዜና ውኪል ዘግቧል በሌላ መረጃ አብዛኞቹ አሜሪካውያን ባይደን ወደ ኢስራኤል የሚላክም የጦር መሳሪያ ማቆም አለበት ይላሉ ሲል አንድ የህዝብ አስተያየት ጠቁመዋል 52 በመቶ የሚሆኑ አሜሪካውያን ኢስራኤል በጋዝ ላይ የምታደርገውን ጥቃት እስክታቆም ድረስ ወደ ኢስራኤል አሜሪካ የምትልከውን የጦር መሳሪያ ልታቁም ይገባል ሲሉ መናገራቸውን አንድ ጥናት ቡድን ባደረገው አዲስ ጥናት አመልክተዋል የኢኮኖሚና የፖሊሲ ጥናት ምርምር ማዕከል ሲኢፒአር ያካሄደው የዳሳ ጥናት ግን ከፍተኛ የፓርቲዎች ክፍል ማሳይተዋል የጦር መሰሪያ ሽያጩ እንዲቆም 62 በመቶ ድጋፍ ሰጥተዋል 14 በመቶ ደግሞ አልተስማሙበትም እንዳይቆም ብለዋል በአንጻሩ ዶናልድ ትራምፕን ከመረጡት ውስጥ 55 በመቶው ለኢስራኤል ጦር መሳሪያ ድጋፍ መቀጠል አለበት ብለዋል 30 በመቶ ደግሞ ተቃውመዋል በሌላ በኩል ኢስራኤል በጋዝ ሰላማዊ ዜጎችን መግደሏን ቀጥላሌ ሲል ፕሬስ ዘግበዋል በተከባው ግዛት ላይ ያለው እስራኤል ጦርነት ወደ ስድስተኛ ሩ ሲገባ ተጨማሪ ሰላማዊ ሰዎች እስራኤል የቅርብ ጊዜ ጥቃት ተከትሎ ተገድለዋል በጋዛ ከተማ በዓል ዘይቱን ሰፈር ላይ በእስራኤል በደረሰ የቦም ጥቃት ሁለት ፊልስጤማያን ሲሞቱ በርካቶች ቆስለዋል በከተማ እርዳታ ለመቀበል በሰለፉ ፊልስጤማያን ላይ ሌላ ጥቃት የተፈጸመ ሲሆን በርካቶችም ከባድ ጉዳት ደርሶባቸዋል እንዲሁም በመከላዊ ጋዛ በአል አክሳ ቻናል ውስጥ የሚሰራው ጋዜጠኛን ጨምሮ ስድስት ሲቪሎች በእስራኤል በዴር ኤል ባላ ላይ በተፈጸመ የቦምብ ጥቃት ተገድለዋል የኢስራኤል ጦርነት ከጀመረ ጊዜ አንስቶም የተገደሉት ፊልስጤማውያን ሰዎች ቁጥር ከ3300 በላይ ሆነዋል በደቡብ በኩል እስራኤል በራፋ ውስጥ ሰፊ ቦታዎች ላይ የኢንተርኔት አገልግሎት እንዳቋረጠችም ተዘግቧዋል ጥቃቱ ከተጀመረበት ጊዜ አንስቶ ኢስራኤል በትንሹ 30630ን ፍልስጤማያን ገድላለች በአብዛኛው ሴቶችና ህጻናት ናቸው ሲልም የጋዛ ጤና ጥበቃ ሚኒስቴር አስታውቋል የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በተለው እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የቶ ሚዲያ በሰብኑ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩን